ያነጋገርናቸው ሳውላ ከተማ ነዋሪዎች ረጅም ጊዜ ጥያቄ የሆነውን የውስጥ ለውስጥ ጌጠኛ ድንጋይ ንጣፍ የጎርፍ መውረጃ ድልድይና ቀበሌያትን ከቀበሌያት ጋር የሚያገናኙ ድልድይ ስራዎች በጥራትና በፍጥነት የተሰሩ መሆናቸውን ተናግረው የተሰሩ መሰረተ ልማቶችን ለመጠበቅ የበኩላቸውን ድርሻ እንደሚወጡም ገልጸዋል። ጎርፉ በጣም አደጋ ነው። በቃ ወደዛም ወደዚህም የበላኛ በባርዛፍ ሁሉ የተከላከልንብን እስከዚህ ድረስ ህይወቱን ይህንን አካባቢ መንደሩን ይዘን የጠበቅነው የተሰራ ያለው ይህ መንገድ ህይወት ሰራ ለሱ ልደት ነው ለዚህ ሰፈር ለተነባው ለሚያስቸግረው መልካም ላልሆነው ነገር ታደሰ ተለወጠ። በጣም ለውጥ ነው የምናየው። ሰዎች በለቅሶም በተለያየ ነገር ተቸግሮ ነው ያለው። ይሄ መንገድ ሲወጣ አካባቢው ምረሰብም ሆነ ሁለቱ ቀበሌያት በጣም በደስታ ነው የተቀበሉት። አምና እንደዚህ ሲጀምር በጣም ተደስቶ ነበር። በመሃል ጎርፍ መጥቶ ትንሽ ተስፋ አስቆርጦ ነበር። ስራው በፍጥነት ለመሄድ በጣም ተደስቶ ነው ያለው። ለኛ ነው ሊማቱ ለህዝብ ለአካባቢው ህዝብ ተጠቃሚ ህዝብ እስከሆነ ድረስ ይህንን እንዴት እንዳገኘ ባገኘው ልክ እያንዳንዱ የኔ ነው የኔ ሀብት ነው በማለት ተከታትሎ መጠበቅ፣ ቆሻሻ ሜዳ ላይ የሚጣል ሰው ካለ እሱንም የሚያስፈልገው አካል ማድረስ፣ ውሃው በአግባቡ ምስመር ይዞ የማይን ውሃ ካለ ውሃውንም ከመንግስት ጋር ሆኖ ከህብረተሰቡ ወጥቶ መጠበቅ፣ ወዴት ይሄዳል ወዴት ይገባል የሚለው ነገር ለዚህ ደህንነት ይሄ ከዛሬ ላይ ተቸግረን ያገኘንን ሀብት ስለሆነ ነገ ላይ ደግሞ ተጠቃሚው ከኛ ከልጆቻችን ለልጆች ልጆቻችን የሚሆን ነገር ስለሆነ በዛ ልክ ማንኛውም ሰው እንደ የራሱ ንብረት አድርጎ እንዲጠብቅ። የከተማው የተቀናጀ መሰረተ ልማት ፕሮግራም አስተባባሪ አቶ ገረሙ ታገሰ በከተማው የተጀመሩ መሰረተ ልማቶች በተያዘላቸው ጊዜ ተጠናቆ ለህብረተሰቡ አገልግሎት እንዲሰጡ ለማድረግ በትኩረት የተሰራ መሆኑንም ገልጸዋል። እስከ ሚያዝያ 30 እንደጨርሱ ብለን ነው ያዝነው። ሚያዝያ 30 ላይ የማያልቅ የተለያዩ ምክንያቶች ያሉት እንትን ግንቦት ላይ ሁሉም ጨርሰው የሚያስረክቡ ይሆናል። በእርግጠኝነት በዛ ልክ የመራን ስለሆነ ግንቦት ላይ ሁሉም የሚያስረክቡ ይሆናል። ሰኔ ላይ በጀታችንን የምንዘጋበት ይሆናል ማለት ነው። የሳውላ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ደመቀ ሳሙኤል በበኩላቸው በዘንድሮ በጀት ዓመት ከ56 ሚሊዮን ብር በላይ በሆነ ወጪ የጎርፍ ማፋሰሻና ጌጠኛ ድንጋይ ንጣፍ፣ የህዝብ መጸዳጃ ቤትና ድልድይ ግንባታ የተሰራ መሆኑንም ገልጸዋል። እንዳጠቃላይ በዚህ በጀት ዓመት ወደ 25 ፕሮጀክቶችን እየሰራን ያለ ነው። በፕሮጀክት ቁጥር 25 በጨረታ 24 ፕሮጀክቶች ናቸው። እነዚህን እንዳጠቃላይ ስራዎች ተጀምሮ እየሰሩ ናቸው። ለእነዚህ ስራዎች የበጀት ምንጭ ከሶስት በጀት ምንጮች መነሻ አድርገን ነው እነዚህ ስራዎችን እየሰራን ያለ ነው። አንደኛው ኤዲኤ ወይም የዓለም ባንክ ድጋፍ ከ20 ሚሊዮን በላይ ገንዘብ ድጋፍ ተደርጎልን ወይም ብድር ተሰጥቶልን፣ ከዛ ውጪ ዞኑ ለዛ የሚሆን ማቺንግ ፈንድ 20 ሚሊዮን እና የከተማው ማቺንግ ፈንድ 15 ሚሊዮን ከዞሮው ጋር አንድ ላይ ወደ 56 ሚሊዮን አካባቢ በጀት ይዘን ነው እነዚህ ፕሮጀክቶችን ያስኬድን ያለ ነው። አያይዘውም አገልግሎት እንዲሰጡ የተሰሩ መሰረተ ልማቶችን ህብረተሰቡ ተገቢውን እንክብካቤ እንዲያደርጉ ማሳስበዋል።